ጤና ይስጥልን። እንዴት ዋላችሁ? እንደምንከረማችሁ? ዝም የማንልበት ጉዳይ እየተከሰተ ነው። በዚህ በኮቪድ-19 ወረርሽኝ ምክንያት ሁላችንም ቤታችን በተቀመጥንበት ሰዓት ህጻናቶች በየቤታቸው እየተደፈሩ ነው። ወንዶች በየቤታቸው እየተደፈሩ ነው። ሴቶች በየቤታቸው እየተደፈሩ ነው እና ይህንን ጉዳይ ዝም አንበል። ህጻናቶች ሲደፈሩ ዝም አንበል። ሴቶች ሲደፈሩ ዝም አንበል። ወንዶች ሲደፈሩ ዝም አንበል። ድምጻችንን እናሰማ። እስከዛሬ በሴቶቻችን ላይ የደረሰው በተለይ ደግሞ በዚህ አስከፊ ሰዓት ልንሰማው በማይገባን ሰዓት በገዛ ቤተሰቦቻቸው ህጻናቱ እየደረሰባቸው ያለው መጠቃት የእውነት ያሳዝናል። በሴት እህቶቻችን ላይ ሊደረግ የማይገባውን ነገር ነው እየሰማን ያለ ነው። እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች ደግሞ ተገቢውን ቅጣት ማግኘት አለባቸው። ስለዚህ ዝም አንልም። የህግ አካላት ትክክለኛውን እርምጃ፣ ትክክለኛውን ቅጣት እስኪወስዱ ድረስ እንጮሃለን። ምክንያቱም በቀጣይም እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች እንዲፈጠሩ አንፈልግምና እነዚህ ለማስተማሪያ ተገቢውን ቅጣት ማግኘት አለባቸው። መፍትሄ እስክናገኝ ድረስ ዝም አንልም። እኔም ዝም አልልም። ይመለከተኛል። እናት ነኝ፣ እህት ነኝ፣ ልጅ ነኝ። የወንዶቹም የሴቶቹም ይመለከተኛል። አባት ወልዶ በሳመ እደግልኝ ባለ አይገልም። እንደዚህ አይነት በሽተኛ ሰዎችን ከየቦታው ማውጣት አለብን። ካለበዛ ዛሬ 111 ነው። በኮሮና ምክንያት ቤታቸው ሲቀመጡ ደግሞ አናውቀው መቼ እንደሚያልቅ። ስለዚህ 200 እና 300 ልንጠብቅ ነው። እናንተም ዝም አትበሉ፣ እኔም ዝም አልልም። እነዚህ የነገ አገር ተረካቢ ህጻናት ላይ ይሄን አጸያፊ ተግባር መተግበር እጅግ አውሬነት ነው። ይሄ ጉዳይ እኔንም ይመለከተኛል። የምናየው የምንሰማው ነገር በሙሉ ያማል፣ ያማል፣ እንቅልፍ ይነሳል። ስንት ጥረው ግረው ለፍተው መልካም አርአያ ሆነው ያሳደጉ አባቶች ባሉባት አገር ላይ እንዴት እንደዚህ አይነት አጸያፊ ድርጊቶችን የሚፈጽሙ አውሬዎችን እያየን ዝም እንላለን? እንዴት ፍትህን እንሻለን? ፍትህ እስክናገኝ እንጮሃለን። ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም፣ እንጮሃለን። ሁሉም ነገር እንቅልፍ ይነሳል። ምን አይነት አውሬነት ነው ይሄ? ጉዳይ እኔንም ይመለከተኛል። የተሰጠንን የስራ ድርሻ በአግባቡ እየተወጣን ከሆነ በእውነትም መክሊታችንን አልቀበርንም ማለት ነው። የሴቶችስ ድምፅ? የሴቶችስ እንባ? የህፃናቶችስ መብት? እረ እስከ መቼ ድረስ ነው ዝም የምንለው? ይዝማል። ሰላም ጤና ይስጥልኝ። ፍራት የማነ ነኝ። ሴት እህቶቻችን እየተደፈሩ ባሉበት ሰዓት ዝም ማለት የለብንም። ድምጻችን ማሰማት አለብን፣ ጮታችን ማሰማት አለብን። ስለዚህ እኔም ድምጽ መሆን ፈልጋለሁኝ። ከእህቶች አጠገብ መቆም ፈልጋለሁ። ስለዚህ እባካችሁ የህግ ባለሙያዎች ተባብራችሁ ለዚህ ዘላቂ መፍትሄ እንዲኖር ጠይቃለሁ። አመሰግናለሁ። እኔ ሴት ልጅ ነኝ፣ ነገ ሴት ልጅ ወልዳለሁ። ስለዚህ ይሄ ጉዳይ እኔንም ይመለከተኛል። እኔም ዝም አልልም። የዛሬ አበባዎችን የነገ ፍሬዎችን ተስፋቸውንም ታጨልሙባቸው ማህበረሰቦች ዛሬ ለፍርድ ይቅረቡ። ይሄ ግፍ ነው። ይሄ በጣም ትልቅ ትልቅ ኃጢአት ነው። እንዴት ምንም የማያውቁ ህጻናቶች ላይ፣ የነገ ተስፋዎች ላይ አእምሯቸው ውስጥ እንደዚህ አይነት ነገር ትቀርጻላችሁ? ለህግ ይቅረቡ። እኔም ዝም አልልም። የእነዚህ ህጻናት ጉዳት እኔንም ይመለከተኛል። ይህን ኢሰብአዊነት የጎደለውን ተግባር እቃወማለሁ። ይህንን ክፉ ጭካኔ እቃወማለሁ። ለህፃናቱ እስከ መጨረሻው ድረስ ከጎናቸው ቆማለሁ። ህመማቸው ህመሜ፣ ስቃያቸው ስቃዬ ነው። ነገ የኔም ያንቺም ያንተን ቤት ይንኳኳል። ስለዚህ ፍትህ ያስፈልገናል። ፍትህ ለህፃናቱ። መቼም ዝም አልልም። ሁሌም እስከ መጨረሻው ከጎናቸው ቆማለሁ። ዝም አልልም። ፍትህ ለህፃናቱ። ፍትህ ይሰጠን። እኔም ያገባኛል። ሚስቶች እህቶቻችን መደፈር የእኛም የወንዶች ጥቃት ነው። እናቶቻችን፣ እህቶቻችን፣ ልጆቻችንና ሚስቶቻችን በአደባባይ ሲደፈሩ ዝም አልልም። ይህ በሰውም ሆነ በእግዚአብሔር ዘንድ አስነዋሪና አጸያፊ የሆነ ተግባር መንግስት ዝም ሊል አይገባም። ለእነዚህ የተበደሉ እህቶቻችን ፍትህ እስኪሰጥ ድረስ ዝም አልልም።
ከዛሬ ጀምሮ ዝም አልልም የሚል ሶሻል ሚዲያ ሙቭመንት ጀምረናል። እናንተ በርቱ እኛ ደግሞ እንከተላችኋለን ባላችሁት መሰረት እኛ ደግሞ ለእናንተ ጥሪ እናቀርባለን። እያንዳንዱ ሰው ሃሽታግ ዝም አልልም በሚል ለሰላፍ ሰከንዳህ በዚህ ጉዳይ ላይ የሚሰማውን ስሜት በመቅረጽ በየራሳችሁ ፔጅ ላይ ፖስት እንድታረጉና ሙቭመንቱን እንድትቀላቀሉ ጥሪያችንን እናቀርባለን። ይሄ ጉዳይ ከዚህ በፊት ለተደፈሩ ህፃናቶች አሁንም እየተደፈሩ ላሉ ህፃናቶች ፍትህ እስከናገኝ ድረስ ዘላቂ የሆነ መፍትሄ እስከሚመጣ ድረስ እንቀጥላለን። ተባብረን እስከሄድን ድረስ ተባብረን ድምጻችንን እስካሰማን ድረስ ለውጥ እናመጣለን። ዝም አንልም።